ጤና ይስጥልኝ ተመልካቾቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዶክተር ሜሮን ኦላኒዮስ ነኝ። ይህ ስለ ጤናማ የአኗኗር ዘዴ እንዲሁም ስለ ውበት አጠባበቅ የምንማማርበት የእናንተው ቻናል ነው። ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬ የምናየው ደግሞ ስቅታን ለማስቆም የሚያስችሉንን ቀላል መንገዶች ይሆናል። ተከታተሉ። በሳንባችንና በሆዳችን መካከል የሚገኝ ለመተንፈስ እጅግ በጣም አስፈላጊ የሆነ ጡንቻ አለ። እሱም ዳያፍራም ወይም ድልሺ በመባል ይታወቃል። ታዲያ ይህ ጡንቻ በተለያዩ ምክንያቶች የመሸማቀቅ ሁኔታ በሚያጋጥመው ጊዜ አየር ወደ ሳንባችን በኃይል መግባት ይጀምራል። ይህን ሁኔታ ለመቃወም ቮካል ኮርድስ ወይም ደግሞ የድምፅ አውታር የምንላቸው በፍጥነት በሚዘጉበት ሰዓት ወደ ውስጥ ከሚገባው አየር ጋር በመጋጨት የሚፈጥሩት ድምፅ ወይም ሳውንድ ሂካፕ ወይም ደግሞ ስቅታ እንለዋለን ማለት ነው። በዋናነት ሁለት የስቅታ አይነቶች አሉ። የመጀመሪያው ከ48 ሰዓት በታች የሚቆየው ነው። ይህ አይነት ስቅታ በጣም የተለመደው አይነት ሲሆን በራሱ ጊዜም የሚቆም ነው። ሁለተኛው ደግሞ ከ48 ሰዓት በላይ የሚቆይ የስቅታ አይነት ነው። ይህ ብዙም ያልተለመደና አልፎ አልፎ የሚከሰት ሲሆን የተለያዩ ከበድ ያሉ የጤና እክሎች ምልክት ሊሆን ይችላል። ቅድም ለመጥቀስ እንደሞከርኩት ዳያፍራም ወይም ድልሺ የተባለው ጡንቻ ላይ የሚያሸማቅቅ ወይም ጫና የሚፈጥር ነገር ሲከሰት፣ እንዲሁም ደግሞ ጡንቻውን የሚቆጣጠሩ ፍሬኒክ እና ቫገስ የተባሉ ነርቮች ሲጎዱ ወይም ደግሞ ሲቆጡ ስቅታ ሊከሰት ይችላል ማለት ነው። ከመጠን በላይ መመገብ፣ ምግብና መጠጥ ቶሎ ቶሎ መውሰድ፣ የጨጓራ ህመም፣ አልኮልና ጋዝ ያላቸው መጠጦችን አብዝተን መውሰድ፣ ድንገተኛ የሆነ የደስታ ወይም ደግሞ የጭንቀት ስሜት መከሰት፣ አየር ወደ ምግብ ስርዓት አብዝቶ መግባት፣ ለምሳሌ ማስቲካ ስናኝክ ሊሆን ይችላል፣ ወይም ደግሞ እያወራን ምግብ በምንወስድበት ወቅት። በተጨማሪም የሰመመን መድኃኒቶችን መውሰድ፣ የውስጥ ደዌ ህመም ለምሳሌ እንደ ኩላሊት መድከም፣ ፓንክሪያታይትስ፣ የማዕከላዊ የነርቭ ስርዓት ህመም እንደ ማጅራት ገትር በሚኖርበት ሰዓት ስቅታ እንደ ምልክት ሊያሳየን ይችላል። ስቅታ አብዛኛውን ጊዜ በራስ ሰዓት የሚቆም ክስተት ነው። ሆኖም በተደጋጋሚ በሚከሰትበት ሰዓት በተለይም ደግሞ ሰው በተሰበሰበበት ቦታ ስቅ ሲለን ስሜታችንን ሊረብሸው ይችላል። በተጨማሪም ያለንን ማህበራዊ መስተጋብርም ሊያስተጓጉልብን ይችላል። ስለዚህ የሚከተሉትን ቀላል ዘዴዎች በመጠቀም ከስቅታው መገላገል ይችላል። የመጀመሪያውና እኔም በራሴ ሞክሬ ውጤታማነቱን ያረጋገጥኩት ዘዴ ትንፋሽ መያዝ ነው። አየር በደንብ ወደ ውስጥ ከሳቡ በኋላ ትንፋሽውን ቢያንስ ለ20 ሰከንድ ወይም ደግሞ እስከቻሉት ጊዜ ድረስ ያዙ። በአንድ ጊዜ ስቅታው ካልቆመ በተመሳሳይ መልኩ እንደ አስፈላጊነቱ ደግሞ ትንፋሽውን ያዙ። ሁለተኛ፣ በሚያዩት መልኩ የወረቀት ከረጢት ውስጥ ይተንፍሱ። ሶስተኛ፣ ቀዝቃዛ ውሃ በአንድ ትንፋሽ በፍጥነት ይጠጡ። ሌላው መፍትሄ ደግሞ ስኳር የሻይ ማንኪያ ላይ በማድረግ ምላስዎ ላይ ከ5 እስከ 10 ሰከንድ ሳይውጡ በማስቀመጥ በራሱ ጊዜ እንዲማማ ማድረግ። አምስተኛውና በመጨረሻ የምናየው መፍትሄ ደግሞ ሎሚ ቆርጠው አፎ ውስጥ ሳይመጡ ለተወሰነ ጊዜ ውስጥ ማቆየት ይሆናል። ነገር ግን ተመልካቾቼ ቅድም እንደነገርኳችሁ ከ48 ሰዓት በላይ የሚቆይ ስቅታ የከባድ የጤና ችግር ምልክት ስለሆነ በፍጥነት ሐኪሙን ማየትና ምርመራ ማድረግ አስፈላጊ ነው። ለዛሬ ያዘጋጀውላችሁ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። ከወደዳችሁት ላይክ አድርጉ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግም አትርሱ። መልካም ጊዜ ይሁንላችሁ።